ውልደትና እርገቷ አዲስ አበባ ነው። ሰሜን ማዘጋጃ አካባቢ የጥበብ ጅማሯ ደግሞ ራስ ቲያትር። ከአይረስ የመድረክ ቲያትሮች እስከ ቴሌቪዥን ድራማዎችና ፊልሞች ድረስም በተለያዩ ስራዎች ተሳትፋለች። ተውናለች፣ ጽፋለች፣ ተርካለች። በጣት የሚቆጠሩ ሴቶች ብቻም በሚሞክሩት የመድረክና ፊልም ዝግጅት ወይም ዳይሬክቲንግ ስራ ላይም ይበልጥ ትታወቃለች። የተውኔት አሊያም የፊልም ጽሑፍን ተቀብሎ ነፍስ በመዝራት ወይም ፕሌይ ዶክተር ሚነዋም ከግንባር ቀደም ተጠቃሾች መካከል አንዷ ነች። የዛሬዋ እንግዳችን በጥበብ ዓለም የአንድ ብዙ ነች። የአበርክቷን ያህልም አልተዘመረላትም። ዓለም ፀሐይ በቀለ ትባላለች። ብዙዎች ዓለምዬ ይሏታል። የዓለምዬ ዓለም ከህሊና መስቀሉ ጋር ወይዘሮ ቀለመ ወርቅ ትምህርት ቤት የሚባል አካባቢ ሾላ አካባቢ ላይ ያለው እዛ ነው የተማርኩት። ከዛ ቀጥሎ ሁለተኛ ደረጃ ስማር ከሰባተኛ ክፍል ጀምሮ ነው እቴጌ መነን ትምህርት ቤት ይባል የነበረው ትምህርት ቤት ነው የተማርኩት። እኔ በተማርኩበት ወቅት ሴቶች ብቻ ነበሩ የሚማሩት እና እዛ ተማርኩኝ። ከዛ እዛው እየተማርኩ ነው እንግዲህ ሀይ ስኩል እያለሁ ይህንን የቲያትር ትምህርት ለመማርና የቲያትር ስራ ለመጀመር ወደ ቲያትር እድገት ክበብ መጣሁ። ቲያትር እድገት ክበብ በጣም ጥቂት ወራት እንደቆየሁኝ አምባሳደር ቲያትር የእጩ ተዋናይ ኮርስ እንደሚሰጥ ሰማሁ። ከዛ ከነበሩት ጓደኞቼ ጋር እዛ ሄድኩኝ። እጩ ተዋናይ ለመሆን ራሱ ፈተና ነበረው። እኛ ተማሪዎች ስለነበርንና ከትምህርት ቤት ስለነበር የምንሄደው ምንም አናቅም ምን እንደምንፈተን እና ከኔ ጋር የነበሩት ጓደኞቼ አይናለም ተስፋዬ፣ ታምራ በራ፣ ሀና ተረፈ ነበርንና እዛው ልክ ይሄ ትምህርት ቤት በሚሰራው አይነት መልክ ኢምፕሮቫይዝ አድርገን ተፈተንን። ፈተናው ውስጥ ሌላው ድምፅ ነበር እና ለድምፁ ፈተና ደግሞ ጋዜጣ እንድናነብ ተሰጠን እና ጋዜጣ ማንበብ ነበረ እና ጋዜጣ ማንበቡ ላይ ደግሞ ጥሩ ነበር ያነበብኩት። መቼም እንደምታውቂው ቄስ ትምህርት ቤት የተማረ ተማሪ አማርኛ ማንበብ በደንብ ይችላል፣ በግዕዝ ስለሆነ የምንማረው እና በዚህ ሁኔታ እጩ ተዋናይ ኮርስ ገባን። ከዛ አለፍን። በጣም ብዙ ነበረ የተፈተነው። ከኛ ቀድመው የነበሩ በጣም ብዙ ተዋናይ ለመሆን የነበሩ ሰርተው የሚያውቁ ሰዎች ሁሉ ነበሩ። በአጋጣሚ አስር ሰው ነበር የሚፈለገው። አለፍን እና ማለፋችን ሁሉ እየገረመን ልጅነት አለ ከትምህርት ቤት እየጠፋን ነው የምንመጣው። ሀይ ስኩል ላይ ነው እንግዲህ ያለ ነው። ያን ጊዜ እንትን አይጠየቅም፣ ይሄ የትምህርት ደረጃ ምናምን አልተጠየቀም። አቶ ሃይማኖት አለሙ ነበረ አምባሳደር ስራ አስኪያጅ። እዛ ጀመርን። ወዲያው አምባሳደር ቲያትር ቤትን ቲያትር ቤት ለማድረግ ነበር ታስቦ የነበረው። አዎ አዎ። ግን አይሆንም ተባለ። መድረኩ ጠባብ ነው፣ ቤቱ ለቲያትር አያመችም፣ ለፊልም ብቻ ነው ተባለ እና ብሔራዊ ቲያትር እንድንሄድ ተደረገ። ያን ጊዜ እኔ እርግጠኛ አይደለሁም፣ ምናልባት ስድስት ወር ያህል ብንቆይ ነው ያው ጠፍተን ትምህርት ቤት እንሄዳለን። ግማሽ ቀን ነበር የምንማረው፣ ሮጠን እዚህ ጠዋት እንመጣለን፣ እንደዚህ እያለን ከዛ ብሔራዊ ቲያትር ሄደን ብሔራዊ ቲያትር የእጩ ተዋናይ ኮርስን ወሰድን። ሁለት አመት ተማርን፣ ተመረቀ። ራስ ቲያትር ማለት የሲኒማ ቤት ነው፣ ቲያትር ቤት አይደለም። እና በወቅቱ አቶ ወንዶሰን ገብረ ኢየሱስ ስራ አስኪያጅ ሆነና ራስ ቲያትርን ቲያትር ቤት ለማድረግ ተወሰነና አስራችንም ወደ ራስ ቲያትር ሄድን። አስራችንም ወደ ራስ ቲያትር ስንሄድ ልክ ያው ተማሪ በይን ከትምህርት ቤት ከዛ ከምንማርበት መደበኛ ትምህርት ቤት እጩ ተዋናይ ሆነን ከእጩ ተዋናይ እንደገና ደግሞ እዚህ መጣንና ተማሪዎች ነን። ምንም ሀሳብ የለብንም። ልክ እንደ ትምህርት ቤት ላይፍ ነው ጓደኝነታችን። እዛ ገባን። ቲያትር መስራት ተሰጠን፣ ስክሪፕት ተሰጠን፣ መስራት ጀመርን። የመመረቂያ ተብሎ አንድ ቲያትር ተሰርቶ ነበር። እሱ ላይ እኔ ያልሰራሁም አይናለም፣ ንጉሱ ዘውገ፣ ፍስሐ ለልዑል የሚባል ነበረ እና ስብሐት ነበር፣ ስብሐት ገብረ እግዚአብሔር የሚባል አዘጋጅ ነበር ያዘጋጀው። እሱ ተሰራና በእሱ ተመረቀና ቤቱ እዛ ቲያትር ቤት ቲያትር ልንሰራ ገባን ማለት ነው። መጀመሪያ ስንገባ እንግዲህ የነበር ነው አይናለም፣ ሀና፣ እኔ፣ ታምር ወደ ፊልም ማዕከል ሄደች። በመካከል ስኮላርሺፕ አግኝታ
ወደ ኬንያ ሄዳ ኤዲቲንግ እየተማረች ነበርና መጀመሪያ መጥተን እኛው ነበርን ሌሎቹ ወንዶቹ ፍስሐ ኃይለልዑል መኮንን ጴጥሮስ ንጉሱ ዘውገ ታደሰ ጩቄ ሐምዛ አብዶ ያው እንደዚህ ነበርን ከዛ እኛ ባለንበት ወዲያው አንድ ቲያትር በር ሚል ቲያትር መጣና እሱ ለመስራት ተዋናዮች ይጎሉ ስለነበረ ሌሎች ተዋናዮች ተጨመሩ እነ ደበሽ ጥላሁን ታሪኩ ሰለሞን አምሃ በቃ በዚህ ተጠናከርንና ያው ቲያትር መስራት ጀመረን ማለት ነው በር ላይ ጋዜጠኛ ሆና እንደሰራች በደንብ አስተውሳለሁ ከበር ጀምሮ እንግዲህ በእያንዳንዱ ራስ ቲያትር በተሰራ ቲያትር ላይ ለምጻለች የሉሊት ዲፕሎማ አመባል ምናልባትም ባለሚዬ ያው የሙሉ ጊዜ ቲያትር ሆኖ ሜን ሮልን እዛ ላይ በጣም በጣም በሚደንቅ ነገር የተጫወተችው እሷ ነች ከዛ በፊት እንግዲህ አሁን ስልሽ ከ በር ቀጥሎ ሸርሸላፋም አለ ጠያቂ አለ የቆሰለይ ስጋ አለ ሁለት ክፍል ግብዣ አለ እነዚህ ሁሉ ቲያትሮች ሰርታለች ከሉሊት ዲፕሎማ በፊት ሁለት ክፍል ግብዣ የሚባል ቲያትር ነው የሰራሁት እና እቺ የሉሊት ዲፕሎማ ያልሻት አንድ ቤት ውስጥ በደላላ የምትመጣ ሰራተኛ ናት እና እቺን ሰራተኛ ስጫወታት ዘመናዊ ናት ዘናጭ ናት እንደፈለጋት ለብሳ ዘንጣ ባለቤቶቹ ልክ ሲመጡ ነው ሜኑ አቅርባ ምረጡና ምግብ ልስራላችሁ የምትለው ዝግጅት አስተባባሪም መጀመሪያ ይመረጣል ረዳት አዘጋጅም ይመረጣልና ያን ጊዜ ነው እንግዲህ ብዙ ከሰራሁኝ በኋላ አይናለም ይያለች ነው እኔና አይናለም እንዴ ሁሉ ጊዜ መርዳት ሆነ የኛ ስራ እና ለምን ነው ስራ አስኪያጅም ማንጠይቀው በዚህ ላይ ማንንም ሴት ላዘጋጅነት አይመረጥም አንብረብሳ የለም ጨርሶ የለም አዎ አይመረጥም ደሞ እና ቆይተናል ብዙ ለረዳት አዘጋጅነትም እኮ አይመረጥም ለዝግጅት አስተባባሪ ማይመረጥም ወይ አልባሳት ነው የሚመደበው በዚህ ላይ ደግሞ ኢቭን ቲያትር ሲመጣ እና ቲያትሮች ስንሰራ የሴቶቹ ካራክተሮች ቁጥብ ናቸው እንደገና ብዙዎቹ ደራሲዎች ወንዶች ናቸው ወንዶቹ በሚፈልጓቸው መሰረት ነው ሴቶቹንም የሚጽፏቸው እና ከስክሪፕቱ ሲጀምርልሽ የጎላ ስራ ለሴቶቹ አይሰጥም ነበር እና አሁን ይሄ ሁሉ እየሆነ በረዳት አዘጋጅነትም ስሰራ ጥሩ ስራዎች እየሰራሁ ጉልበቱን እያገኘው መጣው ከአዘጋጆቹ ጋራም ከስር ከስር ስሰራ የኔን ስሜት መስጠት ጀመርኩኝ ይሄ ሁሉ እየሆነ ያለ የራስ ቲያትር ስራ አስኪያጅ ቶማስ ቶራ በነበረበት ጊዜ ጠየቅኩ ገብቼ አራስ ቤት እንዳለው ያኔ ደግሞ የወሊድ ፈቃድ 40 ቀን ነው የሚሰጠው እና በ40 ቀን ውስጥ ስክሪፕት ተላከልኝ 40 ቀን ሳይሞላ ስክሪፕቱ ተላከልኝና የሚቀጥለውን ቲያትር መታዘጋጀው አልችልሽ በቃ ደስታውን አልቻልኩትም ስክሪፕቱ ተላከልኝ እዛ ሆኜ አራስ ቤት ሆኜ አነበብኩት በ40 ቀን የመጣሁ እንግዲህ መጣሁ ገባሁ ትንሽ ቀን ፍቃድ ተሰጠኝ እና ስክሪፕቱ መስተካከል ነበረበት በጣም ጥሩ ነገር ምን ነበረ ራስ ቲያትር ውስጥ ስንሰራ የትኛውንም ቲያትር ስንሰራ ቲያትር ክፍሉ አንብቦ ተወያይቶ የሚያስፈልገውን ነገር ለቲያትሩ የሚያስፈልገውን ማሳደጊያ መንገድ አድርገን ነበር የሚሰራው ይሄ ልምድ አለ እንደገና ደግሞ ለረጅም ዘመን እኔ ገምጋሚ ኮሚቴ ውስጥ ሰርቻለሁ ያ የስክሪፕት መገምገም ለኔ ጥሩ ውጤት አለው እንደነገርኩሽ ዩኒቨርሲቲ መማር ጥሩ ውጤት አለው ይሄን ጊዜ ደግሞ እዛ ዩኒቨርሲቲ የተማርነው እኔ 3 አመት ተኩል ነበር የተማርኩትና እሱን ጨርሼ መጥቻለሁ እነዚህ ነገሮች ተደምረው ለኔ ተጨማሪ ነገር ጨምረውልኛል አለም የመጀመሪያ ቲያትሮን ያዘጋጀችው 19 የሙሉ ጊዜ ቲያትር ያዘጋጀችው 1985 ነው ከ72 እንግዲህ 13 አመት ያህል አብረን ቲያትር እየሰራን ኖረናል ማለት ነው ስለዚህ ረጅም ዘመን በትወና ነው አብረን ያሳለፍነው እዛ ላይ እኔም ተዋናይ ነበርኩኝ እንግዲህ ሙሉ ጊዜ ትልቅ ቲያትር ነው የሰራችው አቅሟም ልኳም አለም ፀሐይ በቀለ መሆኗን ያሳየችበት ማለት ነው 1985 የመሃን ትሩፋት ማለት ነው እና ከዛ በኋላ እንግዲህ አለም ሌላም ቲያትር አዘጋጀች ሙሉ ጊዜ ቲያትር እንደዚሁ ቁርጥ ቀን የሚል
እያለች በቴሌቪዥን ስራውም ላይ በተለይ አዲስ አበባ መስተዳድር ደግሞ በፊት 5 ደቂቃ ስራዎች ነበሩ መስኩት እዛም ላይ አንዳንድ ስራዎችን ማዘጋጀት ጀመረች እና እየተወነችም ያዘጋጅነት ነገሯ ግን ይበልጥ እየጎላ ሄደ። አሁን በውድድር ሆነ ቲያትር ማዘጋጀት ቀድሜም ስለሰራሁ እንግዲህ አለ መፍራት ይጀምራል። አሁን በውድድር ሲሆን ፕሮፖዛል አቀርቡ ከዚህ በኋላ ስራ አስኪያጅ አይመድብም እና ራሳችሁ ትወዳደራላችሁ ተባለ። ፕሮፖዛል አስገቡ ተባለና ስክሪፕት ተሰጠ ለተዋናዮች አነበብን። ፕሮፖዛል የተወሰነ ሰዎች አስገባን። ያንን ፕሮፖዛል የሚመርጡት ስራ አስኪያጅና ሌሎች ኮሚቴዎች ነበሩ። በአጋጣሚ የኔ ፕሮፖዛል አለፈ። ከሌሎቹ የሚለየው የኔ የመድረክ ዲዛይኑን ሁሉ ሰርቼ ነበር ያቀረብኩት እና በዚህ አለፈ። እንደገና ቁርጥ ቀንን መስራት ጀመርኩኝ። ሁሉም ላይ የነበረ አንድ መንፈስ ነበር ቲያትር ማስተካከል። እኛ ቤት የመጡ ቲያትሮች 90% እዛው በሙያተኛ እንደገና ሪራይት ይደረጋሉ ይጻፋሉ። አለም ያንዳነች ቲያትር የማስተካከል አቅሙ ፕሌይ ዶክተር የማድረግ አሁንም ብዙ ታስተካክላለች። ብዙ ስራዎች እንደምታስተካክል ሰማለሁ። ይሄ ፕሌይ ዶክተር ነው የሚሉት ቲያትር እንደማከም በቲያትሮቹን አስተካክሎ እንደገና ቅርጽ አዚዞ ሰርቶ ማምጣት አሁን ብዙ ፊልሞች እንደዛ እንደምታደርግ ሰማለሁ። ያን ጊዜ ያቀም ነበር ብዙ ቲያትሮች ታስተካክል ነበር። ያው የጋራ ይሁን እንጫጫውበት እንጂ ቲያትሮቹን የማስተካከል አቅም ነበራት። የሰራቻቸውን ቲያትሮች ብዙ እንዳስተካከለች አውቃለሁ። ቤቱ እንግዲህ ሆስቴል እዚህ ሀገር ሆስቴል ነበር። ሆስቴል ማለት ወንዶች ብቻቸውን የሚኖሩበት የወንዶች ሆስቴል አለ፣ ሴቶች ብቻቸውን የሚኖሩበት የሴቶች ሆስቴል አለ። ያንን ቀድሞ ነው ያየሁት። አንድ ዘመድ ይዛኝ ሄዳ ያንን ሆስቴል አይቻለሁ። እዛ ሆስቴል ውስጥ ሴቶች ብቻ ናቸው የሚኖሩትና ሲኖሩ ሁሉም በጋራ ነው የሚኖሩት፣ ግን የየራሳቸውን ምግብ ሰርተው ነው የሚበሉት። ይሄንን ያየሁት ቀድሞ በፊት በጣም ብዙ ጊዜ ቆይቷል እና ያን ጊዜ ሀሳቤ ውስጥ አለና ዝም ብዬ ጽፌዋለሁ። ሀሳቡን ጽፌው ነበር። አሁን ቆይቼ አንድ ጊዜ በጣም መስራት ፈለግኩት። ሳነብ ዳይሪዎችን ሳነብ መስራት ፈለግኩኝ። በጋራ የሚኖሩ ሴቶች የተለያየ እድሜ ያላቸው፣ የተለያየ ገጽ ባህሪ ያላቸው። አሁን ይህንን ስክሪፕት ጻፍኩ። ብዙ ነገር ነበረኝ ከዛ በፊት ከሰራሁት እና በዚህ ላይ ሰዎቹን አውቃቸዋለሁ። እነዚህ ገጸ ባህሪያትን 6 ሰዎች ናቸው እና 8 ነበሩ፣ በኋላ ቀንሻቸው ነው። አውቃቸዋለሁ እያንዳንዳቸውን ሰዎች፣ በህይወት የማውቃቸው ሰዎች ናቸው። እነዚህ በህይወት የማውቃቸው ሰዎች አንድ ቤት ቢኖሩ ምን ሊያመጡ ይችላሉ? በዚህ ላይ ደግሞ በኑሯችን ውስጥ ብዙ ጊዜ ሴቶች ከወንዶች ስንለይ ለብቻችን ስንሆን የምናወራው ወሬ እና ከወንዶች ጋር ስንሆን የምናወራው ወሬ ይለያያል። በኑሯችንም በተለያየ እድሜም ብንሆን ትልልቅ ሴቶችን የምንጠይቀው ነገር፣ የምናወራው ነገር፣ ነፃነታችን፣ ብቻችንን ስንሆን ያለን ነፃነት። አሁን ይህንን ለምን አልሰራውም አልኩኝና ወንድ አይገባም ምን ሰራሁት። የሳትራት ፊልምን ከሰራሁኝ በኋላ የአዲስ አበባ መስተዳድር ድራማ የመስኮት ድራማ በሚሰራበት ጊዜ 1-3 የሚሆኑ ቴሌቪዥን ድራማዎችን ዳይሬክት አርጋኛለች። እንደገና ድጋሚ የምንድነው ወንድ አይገባም ቲያትርን ወንድ አይገባም ቲያትር የዓለምዬ ድርሰትና ዝግጅት ነው። በጃዲ ፕሮሞሽን እኔ ነበርኩኝ ፕሮዲስ ያደረኩት እና በጣም ጥሩ ጊዜ ነበረ የነበረን ዳይሬክት በምታረግበት ሰዓት ማለት ነው። ዓለምዬን ማውቃት እንግዲህ እኔ ከልጅነት የጀምሮ ነው ማለት የእናቴ ጓደኛ ናት ያዳነች ወልደ ገብርኤል እና ጓደኝነታቸው ከጓደኝነት በዘለለ ቤተሰባዊ ሆኗል። ስለዚህ ከልጅነቴ ጀምሮ የነሱን ፍቅር፣ የነሱ መከባበር፣ የነበራቸውን አብሮነት እያየው ስለሆነ ያደግኩት ዓለምዬን ከአዲ ለይቼ አላያትም። ብዙ አይነት ስሜቶች አሳልፈዋል እነሱ በእድሜያቸው፣ ግን ስታገኛቸው ሁሌም ፍቅራቸውን እንደጠበቁ መከባበራቸውን እንደጠበቁ እና ሁሌ ጥሩ ደስ የሚል ስሜት ነው የምታይባቸው። በጣም የሚገርመኝ ነገር
አድዬና አለምዬ ሲገናኙ ከራስ ቲያትር ጀምሮ ነው እንግዲህ አብሮነታቸው የነበረው። ለዚህ አሁን በተለያየ አጋጣሚ ሲራራቁም ሳይገናኙም ሲቀሩ ሲገናኙ መጀመሪያ እንደተገናኙ ይላቀሳሉ። በጣም ያለቅሳሉና አለምዬ አድዬ ተባብለው ማልቀስ ነው የሚጀምሩት። ከዛ ያለቅሱና እንደገና ዝም ብለው ይተያያሉ። ከዛ እንደገና ይተያዩና አለምዬ አድዬ ተባብለው ማውራት ይጀምራሉ። እና ይሄን ፍቅራቸው ነው ያያደኩት። አለምዬ በነገራችን ላይ እንደው ብዙ ጊዜ ሜካፕ መሰራለን አለምዬ ነበረች የሚገርምሽ። አሁን አስታውሳለሁ ወርቃማ ፍሬ ቲያትር እኔ በየጊዜው ምናምን በጣም ሽበት ምናምን ጽ ማድረግ ነበረና ረጅም ጊዜ ታየ ቲያትር ነው። በቃ መጀመሪያ መጣው ቀድሜ ያው የግድ ነው ቁጭዬ ያው ተቀበላል ትመጣለች። በጣም ብዙ ጊዜ ሜካፕ በጣም ጎበዝ ነች በጣም። እና እሷ ነበረች የምትሰራለን። ብዙ የአመት ፈቃድ ነበረኝ። ሶስት አመት ነገር መጥቼ ቀረጻ ጨርሼ በአንድ ወር ኤዲቲንግ ላይ ያለን መጥቼ የአመት ፈቃድ ጠየቅኩኝ። እንደገና ተጨማሪ ስጠይቅ አይቻልም ተባልኩ። የሶስት አመት አለኝ አይቻልም፣ ስራ የለም እኮ አሁን አይቻልም፣ መልቀቅ እፈልጋለሁ። እንዴ ምን ሆንሽ የምትለቂው? እኔ መልቀቅ እፈልጋለሁ። አይቻልም አትለቂም አለች። ከዛ ያን ጊዜ እንትን ታይፕ አድርጌ ጽፌ በፍሎፒ ነበር የምትይዥው፣ ፍላሽ ምናምን የለም። ጽፌ በፍሎፒ ይዤ መጣሁና እዛው ቲያትር ቤት ጸሐፊዋን ይህንን ፕሪንት አድርጌልኝ አልኳት። ፕሪንት አደረገችልኝ፣ ቀን አስገቢልኝ፣ አነበበችው። አታረጊውም አለችኝ። አረገዋለሁ። የለችም ስራ አስኪያጇ። አይ አይመለከተኝም፣ ስራ አስኪያጇ ጠረጴዛ ላይ አድርጊልኝ። ተደረገ። በሶስተኛው ቀን ተጠራ። ለምንድን ነው እንደዚህ ያደረግሽው? በቃ መልቀቅ ፈለግኩኝ። እኔ ታመሜ ማንም ሰው እንዲጠይቀኝ አልፈልግም። እኔ አሁን አያያዜ አላማረኝምና ልታመም እችላለሁ። ስለዚህ እኔ ጸበል ሄጄ አልጠይቁኝም አልኩ። እንግዲህ ውስጥ አንለቅሽም፣ አለበለዚያም አንድ ወር ጊዜ አለ፣ በዚህ አንድ ወር ጊዜ ውስጥ እናይሻለን። የእውነት ያንን ደብዳቤ አስገብቼ ሄድኩለታ። ልክ ምንድን ነው የሆነ ነገር ያጣሁ አይነት ስሜት ነው የተሰማኝ። በቀጥታ የሄድኩት ሜጋ ነው። ያ ቅብብልን ሰርቻለሁ አይደለ? እና ኤዲቲንግ ተጀምሯል። እሱ ደግሞ እየቆመ እየተጀመረ እየቆመ ነበር። ምክንያቱም ቴሌቪዥን ስለነበረ ኤዲቲንግ የሚሰራው ቴሌቪዥን የራሱ ብዙ ስራዎች አሉት እና ኤዲቲንግ ማሽን ደግሞ ማግኘት አይቻልም። ያ አናሎጉ ነበር ደግሞ ኤዲቲንጉ። እሱ ደግሞ ተሳስተሽ እንደገና በሙሉ ነው አጥፍተሽ ወደኋላ የምትመለሽ። ከዛ እንደሱ ሆነ። በኋላ ነው ወደ ሜጋ እና ያኛው ሜጋ ማስታወቂያ እና ሜጋ ኪነ ጥበባት ደግሞ ተቀላቅለው ነበር። ከዛ እንደገና ኤዲቲንጉ ወደ እንትን ሄደ፣ ወደዛኛው ቢሮ ሄደ። ኤዲተር ተሰጠኝ። አሁን ቁጭ ብዬ እንግዲህ እሱን መስራት ጀመርኩ ማለት ነው። የመጀመሪያ ስራችን መጀመሪያ ስፖቶች፣ እነዚህ በህፃናትና በሴቶች ላይ ያተኮሩ ማስተማሪያ የሆኑ በድራማቲክ የሆኑ ስፖቶችን በመስራት ነው መጀመሪያ የተዋወቅ ነው። ከዛም በኋላ ሴሪያል ማለት ተከታታይ ድራማዎችን እሱን ነበር አብረን የሰራ ነው። እሷ ዳይሬክተር ናት፣ እኔ ቪዲዮ ኤዲቲንግ ላይ ነበር አብረን የሰራ ነው። እና በእሷ ጋር ያለኝ የነበረኝ ቆይታ ትልቅ ትልቅ ትምህርት ቤት ነው እንጂ አብረን የስራ ሂደት አይደለም እየሰራ ነው የነበረው። እና እጅግ በጣም ጠንካራ ሴት ናት። በስራዎቹ ላይ ያው አድቅቃ ነው የምትሰራው። እጅግ ነው ዝም ብሎ ይሄ የለብለብ ስራ አይደለም እየሰራች የነበረው። እና እኔ ለመጀመሪያ ጊዜ ነው እንደዛ ረጅም ድራማ ስሰራ እና በቃ ለእኔ ትምህርት ቤት ነው አስተማሪ ናት ብዬ የማስባት ብቁ ባለሙያ ናት። እንደገና ደግሞ ሴትም ናት። ከሴት ጋር ያው ታውቂያለሽ፣ ያው ሴትነት ሲባል ቤት ውስጥ አለ፣ ልጆች አለ፣ ቤተሰብ ማኔጅ ማድረግ አለ። ያን ሁሉ አጣጥማ እኩል አድርጋ ነበር የምትሰራው እና እንጃ እጅግ በጣም ነው እኔ የምትገርመኝ። ከአለም ፀሐይ ብዙ የተማርኩበት በጣም የተማርኩበት ጊዜና በጣም የተደሰትኩበት ሁልጊዜ ማረሳው እና አለም ለስራዎቿ ያላት ነገር በጣም ታፍ ነች። በጣም እና አታልፍም፣ ልምምድ ላይም አታልፍም፣ ቀረጻ ላይም አታልፍም። እና ሁለቱም ስሜቷን የማትደብቅ ነች። ለምሳሌ እየተቀረጽን መሀል ላይ
ድንገት ማል ገፋ አቀፋኝ ሳምችን ግዚ አስተውሳለሁ ልክ እዛ ነው ያለው ደሞ አንዲት ቦታ ላይ ልጅቷ ጠፍታ የምፈልግበት ቦታ አለ እሷ ረስተው ይሆናልና እንዲ ወንድሜን እንት ህንጻ እኮ አይደለም የምትፈልገው ሰው ነው የምትፈልገው ብላ እንተናግራኝ ታውቃለችና የውነቷን ነው የምትኖረው ለስራዋ የቅጀት ሲል ነበር አንድ ቅጀት ሰለሞን ቦጋ ላይ የሆነ ሆስፒታል ገብቶ የሚቀጀው የሆነ ቻተ እንትን ተብሎ ነው በዛ ሲል ላይ ጉዳት ደርሶበት ሆስፒታል ተኝቶ የሚቀጀው ቅጀት ነበር አንድ ማስታወሰው ነገር ማለት ነው እና ያንን ቅጀት በፍሪም አርገሽ ቅጀቱን አርገሽ ስሪልኝ አለች እጅግ ነው የሚከብደው ሰርቻ አላቀም ምን አድርገ እኔ በአብዛኛው ማስታወቂያና ዶክመንተሪ ፊልሞችን ነበር መሰራውና ደነገጥኩኝ ወይ አለምዬ ይሄ ነገር በጣም የሚከብደኝ ይመስለኛል እንዴት አርገ ነው መሰራልሽ አልኳት ምን ማለት ነው አልችልም ማለት ምን ማለት ነው አለች ደነገጥኩ ከዛ ከብዙ ዳይሬክተሮች ጋር ሰርቻለሁ ይሄ ግን በቃ ቆም ብላ ነው ጅግ ብላ ምን ማለት ነው አልችልም ማለት ምን ማለት አላቀም እንደምታርገ ያርገሽ ሰርተሽ አሳየኛለች ወጣች በነገራችን ላይ አንድ ነገር ታዝሽና እሷ ደግሞ ሌላ ስክሪፕት ታነባለች ሌላ የሚቀጥለውን የምትሰራውን ስራ ታነባለች ሳይ ሲቲ ያቃት ለቀኝ መቃለም ይዛሪያት ለቀኝም እንደምንም አድርገ መስራት አለብኝ ብዬ የ15 ፍሬም ናም የሚሆነው በሩጭ በቃ በፍሬም ያው ፍሬም ታቀያልሽና በዛው ውስጥ የሆነ በቃ ቅጀቱን ጥጥጥ ያገ የሚታየው ነገር ነው እና ያንን ሰርቼ 3 ሰዓት ንፈጨብ ስል ስመርጥ የሚታየው ነገር ሰመርጥ ድምጽ ምናምን አድርጌ ሳሳያት ይሄ ነው በቃ አልችልም ማለት ለኔ አይ በቃ አይ ምንም አይዋጥልኝም አልችልም ማለት እንቀርጋ ነው ሳመች በተጠንቀቅ ተዘጋጅ ምን እንደው ሁለት ዜና ለነግር ነው አንዴ ምስራች አንድ መርቁ እንግዲህ መርዶ ይቅደማ ምርጫን አከብራለሁ ሰኒዬ ዛሬ ልትወልድ ሆስፒታል ገብታለች። ይለያል ከወንዶች እነት የውነት ለመናገር ያላቸው ጉልበት ያላቸው አካሄድ አለም ለምሳሌ ቤቷ ሰርታ ጨርሳ ነው የምትመጣው እና አንድ ጊዜ ቤት ውስጥ እንትን ይፈልጋል የሆነ የሻማ ምሽት ነበር ቤት ውስጥ ባለቤቱ አዘጋጅ ተጠብቋለች እና ቤቱ ተዘጋጅ ተመጣጭ እንግዲህ 45 ሻማ ቤት ውስጥ 45 ሻማ መብራት እና ተላላኪው ልጅ 40 ሻማ ነው እና ምንም ይመጣ ወንድም 45 ሻማ ነው 45 አልቀርጽም ያን ይገርመኛል ተዘጋጅ ተመጣጭ ብትን ነገር ነው የምትሰራ እያንዳንዷ ነገር ላይ አታልፍምና ጥንካሬው እንዴት መስልሽ ልጆች አሉት ስታራት በነዚህ ውስጥ ጠዋት ወጣ ለሊት 8 ሰዓት 9 ሰዓት መንገባበት ሰዓት አለ እዛ ሰዓት ላይ 9 ሰዓት ላይ እንኳን እኛ ወደ ቤታችን ስንሄድ እሷን አድርሰን ነው የሚመልሰን መኪናውና አትደክምም ለነገ ምን ሰራው ነገር እየነገረችኝ ነው የምትሄደው የመጀመሪያው ነገር ሰነ ስርዓት ነው በዚህ እኔ ቀል ይለኝ መጀመሪያ ስጀምር ቲያትርም ስንሰራ ቲቪ ድራማም ስንሰራ መታመም አይቻልም ነው ማለት እንኳን መታመም መሞት አይቻልም ብዬ ነው መጀመሪያ መጀመሪያ ስመረጥ አላቀውም ያንን ሰው የተመረጡትን ሰዎች በአብዛኛው አላቀም ግን ለድሜው ይሆናሉ ሲጫወቱ እንዴት ናቸው ኦዲሽን አለ ሁልጊዜ መረጣ አለ የሆነ ከስክሪፕቱ ላይ ተሰጥቷቸው ብዙ ሰው እኮ ተሞክሮ ነው የሚመረጡት በዚህ መንገድ ይመረጣሉ ለኔ የምትታየኝ ትንሽ ነገር ካለች ያንን ማሳደግ እንደምችል እርግጠኛ ነኝ እኔ በመፈልገው መንገድ ካልሰራሁት ያንን ተዋናይ ጭንቅላቴ ውስጥ አለ አክተሩ ባይሞላው እንኳን ደግሞ እኔ መስራት እንደምችል አመኘኝ ነው መሰራው ከተዋናይ ውጪ ሙዚቃ ይሰራልን ኤልያስ መልካ ነበር አሁን የጎደለ ነገር እሱ እንኳን ይነግራን ነበር በሙዚቃ መሞላት ይችል እንደነበረ የቀበበለ እና አሁን ኦ ኤልያስ እንዴት አይነት ሰው እንደነበረ አንድ ጊዜ ልናገር ትሁት ታማኝ ስራውን አክባሪ እና ብሩህ አእምሮ ያለው በጣም ንቁ ልጅ ነበር እኔ እዚህ ቁጭ ብዬ ነው መስራት የምፈልገው አለ ሰራ ቆይቶ ላከልኝ በሲዲ እና አስገባ ነው
ግራ ገባንኛ ወይ አልገባን ያኔ የእውነት አልገባንም መጣ ሙዚቃው ስናስገባው ለፍቅር ከተሰራው በስተቀር መጀመሪያ አልገባንም ነገር ነው ስንነግረው መጣ ከጓደኞቹ ጋራ ነበር የሚመጣው መጣ መጣና እንዴት የት እንደሚገባ ነገረ ያንዳንዷን ነገር እዚህ ጋር ቆሚና ይሄ ከዚህኛው ደቂቃ ከዚህኛው ሰከንድ ቀጥሎ ነው የሚገባው ይሄኛው ሙዚቃ ለዚህ ነው የገባው ይሄኛው ሙዚቃ ተጽፎ ብቻ በወረቀት ተላከልን ልካል ነበር የሚያደርግነው እና እስከ መጨረሻ ድረስ ግን አብሮ ነበር መጨረሻ እስኪያልቅ ድረስ ድራማው አልቆ እስኪወጣ ድረስ አብሮ ነበር የሰራውና ነፍሱን ይማር እዚህ ፓርት ላይ ሶስት አስተማሪዎች ናቸው የነበሩት ከሶስቱ ሶስቱ ወንዶች ነበሩ ለምንድነው እሱ እኛ ጋር ሴት ምሁር የለም ይመስላቸው ነው ያለችው ያው ገመናንም ሲሰሩ እንደዚህ ውይይት ነበር በየጊዜው ተዋይተው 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 ነው የሰሩትና በዚህ ሁኔታ ተመረጥኩኝ ያው ገጸባሪው ተሰጠኝ እንደ ተዋናይ ተዋናይም ነኝ ቀጥብዬ ለጥብዬ ሰራሁ ሶስቱ አረን እንደምስክርም እንደሚሉ ምን ይገርማል ወንዶች ስትባሉ እኮ በአብዛኛው አንድ አይነት ናቸው እንደ ጋሪ ፈረስ የፊት ለፊታችሁን እንጂ የጎናችሁን የኋላችሁን መመልከት አልፈጠረባችሁም ከዚህ በፊት እንዲህ ስትይ በፍጹም አልተቀበልኩሽም ነበር አሁን ግን ሙሉ በሙሉ ስማማለሁ ምሄድን ቀድሜ ያለገርኩሽ እኮ ካንቺ ተለይቼ ምሄዱን ስላልወሰንኩ ነው ግን ደግሞ አሁን ሳስበው ላንቺም ለኔም የትምህርት ድል ስለሚፈጥርልን ወሰንኩ የምትሄደው ነገ ማታ ከሆነ እንገናኝም በቃ እንገናኛለን አብረንም እንኖራለን የተዋናይ ምደባ ሲጀመር መሪ ገጸ ባህሪውን የምትጫወተውን ሴት ፍለጋ ጀመርን ከፕሮዲውሰሩ ጋራ እዚህ ከተማ ላይ አሉ የተባሉ ተዋናዮችን በሙሉ ቁጭ ብለን አወራ ለኔ ሳነቦ ስክሪፕቱን ሳነቦ የታየችኝ ሴት አልመጣችልኝም ወንድ እና ሌሎች ሰዎች ከስር ከስር እየመደብን መጣ አሁን እነሱ እየተመደቡ እቺ ሴት በጭራሽ ለኔ አልመጣችልኝም እሱ በግሉ ሌላ ሴት መድቦ ፕሮዲውሰሩ ቀብድ ከፍሎ ተቀምጧል እና አንድ ቀን ማን እንደመደበ ነገረኝ በጣም ደነገጥኩ ቀይ ስለሆነች ሚስት ስለምትመስል አይደለም እቺን ሴት የምትመስል ሴትዮ እኔ አይነ ህሊና ውስጥ ያለችው ሴትዮ አልመጣችልኝምና እቺ ሴት አትሆንም አልኩት ቀብድ ከፍያታለሁ ሲቲ ካፌ የሚባል ነበር አሁን ትልቅ ህንጻ ተሰርቷል ከሜጋ ህንጻ ፊል አጠገብ ያለው አረንጓዴና ቢጫ ህንጻ ነው አሁን እና ሜጋ ማተሚያ ያለበት ህንጻ ማለት ነው እዛ ነበር ቢሮው የፕሮዲውሰሩ ቢሮአችን እዛ ነው ሻይልን ጠጣ ከአንድ ሰው ጋር እዛ ጋር ቁጭ ብለን አንዲት ሴት ከአንድ ወንድ ጋር እንደዚህ ያለፈች ሱት ነው የለበሰችው ጥቁርና ጥቁር ሙሉ ጥቁር ሱሪ ልክ እንደዚህ አለፈች እያወራች ነው የምታልፈው የሰማሁት ድምጿን ነውና ቁመቷና ሰውነቷ ያቺን ያሰፋትን ሰው እና ያየኋት በግማሽ ነው ሙሉ ፊቷን ሁሉ አላየሁትም በግማሽ ነው እንትና አለፉና እዚህ ጋ እኛ ከተቀመጥንበት ወንበር በጎን በኩል ተቀመጡ እና ይሄ የሚያወራኝ ሰውዬ እንደዚህ ተቀምጦ ያወራኝ ማዳምጠው የሷን ድምጽ ነው ይሄ ድምጽ ይሆናል አዎ ለስላሳ ነው ድምጿ ሻካራ ነገር አለው ጠንካራ ነው ድምጿ ጥንካሬው ውስጥ ግን አለው ለስላሳ ነገር እና ብዙ ያውም በእንግሊዘኛ ነው የምታወራው ሰውዬው አዳምጥኳት ከዛ ተነሳሁኝና ወደ እንደሚከፍል ሰው ወደ ባልኮኒ ሄድኩና እንደዚህ ሙሉ ፊቷን አይደለም እንደዚህ ሶስት አራተኛ ነው ያየኋት ከዛ ብቻ ሮጬ ቢሮ ገባሁና መፈልጋትን ሴት ትስራ አላውቅም እዚህ ካፌ አግኝቻታለሁና ሂዱ እዩዋት አልኩ ስል በአጋጣሚ አለ ፕሮዲውሰሩ ያሬድ ይባላል እሻሉ ሄዱ
ደግነቱ አለሽ ቁጭ ብላልሽ ታወራልሽ ከሰው ጋር ሄዱ አዩት መጡና አትሆንም አሉ የራሳችሁ ጉዳይ ነው ተሆናልሽ አልኩኝ እኔ ነኝ የምመርጠው እናንተ ምን አገባችሁ ስለ እኔ ነኝ ያገባኛል አለ እሺ ያገባል ከዛ እሱ ደግሞ ማን ላከ የሱን ስራ አስኪያጅ ላከው ሂድና ስልክ ቁጥር ስጥና ለፊልም ስራ እንፈልግሻለን ብለና አነጋግራት እንቢ ካለች ምንም ማድረግ አንችልም ሰዎች ናቸው መተው ሰው ይፈልግሻል ፊልም ውስጥ ካስት ለናረግሽ ነው አክትረስ ነው ስለዚህ እንዴት አይነት ንቀት ነው እኔን ከለንደን መጥቼ እዚህ ኢትዮጵያ ውስጥ ካስት መደረገው በጣም ከፋኝ ምናምን ነው ማን ደሞ እንደዚህ ጀመራችሁ ቁጥር የምትቀበሉት ምናምን ቢይ ከዛ ኖ ኖ ኖ ኖ ደሞ እንዳምንም ሁለት ሆኖ ነው የመጡት ትንንሽ ጎረምሳ ልጆች ናቸው ከዛ ያሬድ የሚባል ነው ፕሮዲሰሩ እንደዚህ ነው ምናምን ሲል ከኔ ጋር የነበረው ከሌላ ለንደን ከለንደን የመጣ ልጅ ነው ያሬድ የትኛው እንደዚህ እንደዚህ እሱን አውቀዋለሁ እንደሱ አይቀልድም ከሰራ ይሰራል ምናምን አለኝ ከዛ አለም ፀሐይን ታውቂያታለሽ አለኝ ሲል ነው እኔ በዛ ሰዓት ማንም አላውቅም ከዛ እሷ ናት ምናምን ሴትም ሲጠሩልኝ የሆነ ኮንቪንስ የሚያደርግሽ ነገር አይ እኔ እንደዚህ አይነት ነገር አልሰራም ኤኒዌይ ስልኩን ተቀብዬ ሄድኩ ከዛ ያው የሆነ የራስሽ ኪሪዮሲቲ ያለሽ ስልክ ደውዬ ስንትን ስል አለም ፀሐይ በቀለ ናት አለም ፀሐይ በቀለ ማን ናት ተገናኘን አንቺ ካልሆንሽ በፍጹም ይሄን ፊልም አልሰራም ማለት በቃ በስንት ጉትጉታ በስንት ልመና ያቺ ልጅ መጣች ያቺ ልጅ ደግሞ ስትመጣ ለካ ውስጡ እርሳሱ ነበር ከዛ አለም ቀረጸቻት ዛሬ ሮማን ፈቃደ ማለት ነች እንዴ ነች በቃ አለም ስትሰራሽ በራሷ መንገድ ታወጣለች የእውነት አዳዲስ አክተሮችን መፍጠር ትችላለች እንኳን የነበሩትንና ታቃለች ጨው ያለውንና የሌለውን ትለያለች ሺ ኢዝ ትሩሊ አ ዳይሬክተር በያስባለው በደንብ በትክክል ካራክተርን ማየት የምትችል ልጅ ናት ማምጣት የምትችል ሰው ናት እኔ ነኝ ወይ ልክናት እሷ ትፍረደኝ እውነት ከመረጠችኝ በኋላ እኔ እንደ ልቧ ሆኜላታለሁ ወይ እሷ ትፍረድ ግን ማናችንም በልጅነት አይተሽ ከሆነ በኢትዮጵያ ስታንዳርድ ምናልባት ፓይለት ሆስተስ አክትረስ ምናምን ደግሞ በሆሊውድ ወይንም የሆነ ፊልም ስታይ የዛን ካራክተር መሆን በውስጡ ሁላችንም ውስጥ አለ በህይወቴ ያልጠረጠርኩትና ያልገመትኩት ግን ኢትዮጵያ ውስጥ እንደምሰራ ነው እኔ ሆሊውድ ቢሆን እመርጥ ነበር ግን ሆኖ እድለኛ ነኝ በአገሬ ተጀምሯል ሆሊውድ ምናልባት አንድ ቀን እንገባለን የእያንዳንዱ ዳይሬክተር ዝግጅት ይለያያል እና የራሷን ቀለም ነው ያየሁት ያለም በጣም ተደስቼ በእያንዳንዱ ነገር አትነፍግሽም እንደገና ደግሞ እንድትደብቂባትም አትፈልግም እንድትሰጫት ትፈልጋለች በደንብ እስካልመጣ ድረስ አታሰራሽ ይዛን ያለ በቃ ለስራው ታማኝነት ለስራው ያላትን መውደድ ነው የምታየውና እውነት እውነት ያሰልፍኩት ጊዜያቶች ከሷ ጋር ብዙ የተማርኩባቸው ናቸው እግዚአብሔር አሁን መድብነት ላይ ሲጣት በጣም ዳይሬክት ስታረጋ ሄጄ እንዳያት ሁሉ ጋብዛኝ ሄጄ አለኝ በቃ ባለኝ የስራ ክፍተት ላይ ሄጄ አይቻታለሁ እንዴት ዳይሬክት እንደምታረጋ አክተሮቹን እንዴት ማኔጅ እንደምታረጋቸው እንዴት ያው ስራው ፍቅር ይፈልጋል ማንኛውም ስራ ፍቅር ይፈልጋል ግን እንዴት በቃ አክተሮቹን እንዴት አርጋ ትሪት እንደምታደርጋቸው እና ያው ፊሊንግ ነው በአብዛኛው ያው የፊልድ ሲሰራ ፊሊንግ ነውና በደንብ አግባብታቸው ነው ስራውና ስራውን እንዴት አድርገው እንደሚሰሩላት ነግርሻችሁ እና አፕሮቿ በጣም የተለየ ነው ባለቤትሽ በድሜ ይበልጠኛል አይደል እድሜ እኮ ቁጥር ነው በጣም ይረዳኝ ሰው ነው በጣም ይንከባከበኛል አስተሳሰቡ ዘመናዊ ነው ማንንም ቢሆን መረዳት ይችላል የኔ ብቻን ሰርቻለሁ ቆጳን ሰርቻለሁ ባለ ታክሲው ስክሪን ፕሌይ እና ያው አክቲንግ ኮች ነበርኩኝ ዳይሬክተሩ ዮናስ ብርሃነ ነው ያለም አንዱ ትልቁ ስትሬንዷ ካላመነችበት ትነቃነቅም ምታምንበትም ነገር ደግሞ ስታሳምንሽ ትክክለኛ ነው ሪዛልት አለው ግን ደግሞ እኔም ገና ጀማሪ ነበርኩ በዛ ሰዓት የኔ ፒክቸሮች የኔ እዚህ ውስጥ ማሰባቸው ነገሮች ምናልባት እሷ ካላት ኤክስፒሪየንስ ጋር
ይለያያል ሶ ባለታክሲው ነው የመሰለ ፊልም በዛት ንንቅ ውስጥ ቆንጆ ነገር ፈጥረናል በጣም ዲቴል ታያለች አለም ስለ ወንዶች ይገባታል ስለ ሴቶች ይገባታል ስለ ብዙ ሰው አይናይታ የሚገባት ሰው ናት አለምና አንዳንድ ጊዜ ተያይተን ሁሉ እንሳሳቃለን ያለምንም ንግግር ሶ ያን ነገር ወድላታለሁ አንድ አይነት ነን ባይ ዘ ዌይ የተወለድንበትም ወሩ እና በስታርም ካየሹ ዌ አር ጀሚናይስ ሶ ጥሩ ነገር ስሰራም አፕሪሺየት እንደራረጋለን የሆነ ነገር ስናይም እንታገላለን ግን አይ ላይክ 10 ጊዜ ከሷ ጋር መስራት ይችላል ሚኪ ከኔ ጋር ሲሰራ አየችንና ፕሪዲክት አረገች የሚቀጥለውን ዘመን ከሱ ጋር የሚኖረውን ፕሪዲክት አረገችው እና እኔ ደግሞ አረ አጣሹፊ እንደዚህ አይሆንም አልኳት ያለችው ሆነ ሶ አይ ሪሜምበር የነበረው ሞመንት አየችን ሁለታችን የነበረውን ኩርፊያ አለ ብስጭት አለ እሱ ሲቀር እኔ ስቀር ለካ ንጭንጭ ነበረ ሶ እሱ ናይታ ያለችው አልቀረም እኔ በልጅነት ስለካ ወንድ ነበር የምትፈልጊው የቴን ፎቶ አይደለም የትኛው ነው ራስሽ ነሽ እስቲ ታጭ እስቲ አላስ ነው ነው ዋይኑ ነው መሰለኝ ፍት የተቀጠለ ማገስ በጣም ወቃ አንድ እህት ለወንድሟ እንዴት ነች ነው የሚሆነብኝ ለኔ ምክንያቱም እህቴ ነች በቃ ብታመም ጠያቄ ነች ባዝን ደራሼ ነች ቢከፋኝ አጽናኛዬ ነች እኔም ለሷ ይሆነኝ ሌሎቻችንም እንደዛው ነን አባባሌ ገብቶሻል ይሄ አሁን የኢንተርቪው ጉዳይ አይደለም ጫወታው የኢንተርቪው ጉዳይ አይደለም እንደዚህም የምጫወትበት እድሜ ላይም አይደለሁም እውነት ነው የምነግርሽና በቃ እህት ነች እህት ነች አለ ስትናደድ ትናደዳለች አለምዬ በደንብ ነው የምትናደደው እና ፊቷን አይተሽ ነው የምታውቂው መናደዷን ማለት ነው ማለት ትቆጣለች በጣም በጣም ትቆጣለች ግን አንዳንዴ ከዛ ሲያልፍባት ምንድን ነው የሚሆነው ዝም ነው የምትልሽ አለምዬ እንደዚህ ሆኖ እኮ ነው እንደዚህ ነው ምናምን ስትያት ዝም ነው የምትለው የዛኔ ጊዜ መውሰድ አለብሽ እና በጣም ከተናደደች አለምዬ ዝም ነው የምትለው በተረፈ ግን ሁሉንም እንደየአቅሙ ሁሉንም እንደየእድሜው አመጣጥና መያዝ ትችላለች ሰው ይፈራታል ብዬ ገምታለሁ ሰውን ቻሌንጅ ስለምታደርግ ኢንቲሚዴት ይሆናሉ ወይም በሷ ቻሌንጅ መሆንን ይፈራሉ ብዬ ገምታለሁ አለም በጣም ዲቴይል የምታነብናት አለም እናት ናት ልጆቿን ስታሳድግ ባሏም በነበረበት ጊዜ ዲቴል ቤት ውስጥ ስለ ትዳር አሁን ስክሪፕቶች አሁን ሁለት ሶስት ስክሪፕቶች ካለም ጋር ቁጭ ብዬ ያወራኋቸው አሉና ከሰሯቸው አለም ከሌለችበት የነጠላው ጥለት የፀጉሩ ሁኔታ የነዛን ዘመኖች በደንብ አርቃ የምታይ አለም ናት ለኔ አለም ጻይ ያው ካንደ ሰው በስተጀርባ ሰው አለ በቃ ስኬታማ ሲሆን ባለቤቷ እጅግ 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 በጣም ነው ድጋፍ የሚሰጣት እጅግ የምትፈልገው ነገር ከኢንተርኔት ላይ ዳውንሎድ አድርጎላት ለሥራ የሚያገዛት ነገር ዳውንሎድ አድርጎ እንድታነብ ያደርጋት ነበር ያው ረጅሙን ጊዜ ያው ሥራ ላይ ስለምትሆን ቁጭ ብላ ኢንተርኔት ላይ የማየቱ ነገር እድል ያገጥማት ዳውንሎድ አድርጎ ይሄን ይፈልጋሉ ይላታል ዳውንሎድ አድርገው ያምናም ያመጣላታል እገዛ ይኖራት ነበር ነፍሱን ይማርና አሁን በህይወት የለም እጅግ ጥሩ ሰው ነው እና ያ ከስኬቷ ጀርባ የሱ ልጆቿም ጭምር ማለት ነው ቤተሰብ አለ ልጆች አሉ ዝግጅት አለ እንግዲህ ውጪ ስትሰሪ ከብዙ ሰው ጋር ስትሰሪ ብዙ ባህሪ ነው እያንዳንዱ ሰው ባህሪ አለው እንደገና ገጸ ባህሪ ነው የምታጫወችው ያን ሰው ከራሱ ወደ ሌላ ሰውነት መስራት ነው በዚህ ውስጥ ቤት መምራት አለ ትዳር አለ ባሌ በጣም ጥሩ ሰው ነበር ሙያዬን በጣም ያከብር ነበር ባመሽ ስራ እንደሆነ ያውቃል ይረዳኛል እሱ የተሻለ ቦታ ይሰራ ስለነበር ያኔ የውጭ ድርጅት ነበር የሚሰራውና ለሱ ኢንፎርሜሽን የውጭ ኢንፎርሜሽን ቅርብ ነው
ስለ ቲያትር፣ ስለ ፊልም፣ ስለምፈልጋቸው ነገሮች ሁሉ ነግሬው ፕሪንት አድርጎ ሁሉ ያመጣልኛል። ባመጣልኝ ነገር ሁሉ ዲስከስ እናደርጋለን፣ ያስረዳናል። እና ከባድ ነው። ምንድን ነበር መሰለሽ፣ የልጆቼን ደብተር እኔ ነኝ የማየው። እሱ ማታ የቤት ስራ አሰርቷቸው ምናልባት ልምምድ ሰርተን ወይም ቀረጻ ሰርቼ ለሊት 9 ሰዓት ብገባ ልክ እንደገባው ጠረጴዛ ላይ ደብተራቸው ተቀምጦ ይጠብቀኛል። ደብተራቸውን አይቼ የቤት ስራው በትክክል መሰራቱን አይቼ እኔ ስለነበርኩ መፈርመው እኔ ፈርሜ ነው ከዛ ከድኜ እንትናላለሁ ቦርሳቸው ውስጥ ከታለሁ። እንደገና ጠዋት ተነስቼ ምሳቃቸው ምሳ ይዘው አይደል ትምህርት ቤት የሚሄዱት፣ ምሳቸው እኔ ራሴ ነኝ የምከተው። አሁንም ቢሆን እንደምንም ብላ ታብቃቀዋለች። ሁን አብዛኛውን ጊዜ አሁን ቀረጻ ሲኖር በተለይ ጠዋት ወጥታ ከዛ ማታ ነው የምትገባው። ማታ ገብታ ኢቭን ደብተሮቻችንን ቼክ አርጋ ምን ብላ ነው የምተኘው። እና ያው እኛም ልጆች ነበረን ብዙም አንረዳም፣ ግን አባታችን ያው ስራ ናት ምን እያለ ይነግረን፣ እኛም ትምህርት ስለነበርም ብዙም አልተሰማንም ነበር። ወደ እረፍቱም እሷም እረፍትም አካባቢ ሲሆን ትንሽ ብዙ ስራ ላለመያዝ ትሞክራለች፣ ከኛ ጋር ብዙ ለመጫወት፣ ከኛ ጋር ብዙ ግንኙነት እንዲኖራት እና ቤት ውስጥ አልፎ አልፎ አሁን የትምህርት ሰሞን የፈተና ሰሞን ደክሟትም ምንም ብሏትም ቢሆን ለእኛ ጊዜ ይኖራታል። እንደምንም በቃ የሆነም ጊዜም ትንሽ ሙዚቃ የሞከርኩበትም ጊዜ አስቸግር ነበር፣ ይሄ እንዴት ነው እያልኩኝ እና እኔም የመስማት እንዴት ብዬ እንደምገልጹ አላውቅም። አሪፍ ጆሮ አላት ነው የሚባለው እና እንደ ሙያ ባይቆጠርም ጆሮ ጥሩ ነገር፣ ይሄ ነገር እንዴት ነው እንደዚህ አንድ ላይ ይሄ አልሄደም ምናምን ብላ ትነግረኛለች። ለእኔ እናት ናት፣ ወንድም መሆን ትችላለች፣ እህት መሆን ትችላለች። የማታውን የቀኑን አራዳ ሴት ናት፣ ጎበዝ ሴት ናት። ከእናት በላይ ነው ማያት፣ እኔ እንደ ጓደኛም ነው ማያት። በቃ ብዙ ነገር እናወራለን። የትምህርት ጉዳይም በቃ ታግዘናለች፣ እንዲህ ልጅ እያለንም አሁንም ራሱ እንደዚህ ነው እያለን ትነግረናለች ብዙ ነገር እና ከእናትነት በላይ እንደ ጓደኛ ነው የምንታያየው። እኔ በቃ እዛ ነው ስላለም ማስበው እኔ በጣም እድለኛ ነኝ። እናትና አባቴም ከልጆቻቸውን በጓደኝነት ነበር የሚያሳልፉት፣ ግን በጣም ኃይለኛ ቤተሰብ፣ እንደ ልባችን አንወጣም። እኔ ግን ወንድ ነበርኩ በልጅነቴ፣ እግር ኳስ ተጫውቼ ከወንድ ጋር ተደባድቤ ነበር ያደግኩት እና እኔ በቃ ሴት መሆኔን ያወቅኩት መነን ትምህርት ቤት ስገባ ነው። እዛም ከገባሁ በኋላ ግን የእኔ ጨዋታ ምንድን ነበረ? ከወንዶች ጋር እግር ኳስ በጣም እጫወት ነበር፣ ስፖርት በጣም እሰራ ነበር እና ከሰፈር ሰዎች ጋር በጣም እግባባለሁ። አሁን እኔ ትልቁ ልጄ በጣም ኃይለኛ ነበር እና እኔ እና የእኔ ቤተሰቦች ብቻ አይደሉም፣ የሰፈሩ ሰው ሁሉ እየጠበቀው ነው ያደገው። በጣም ኃይለኛ አይገልጸውም፣ በጣም ኃይለኛ ነበር። አሁን ግን በጣም የመጨረሻ ለስላሳ ልጅ ነው። አሁን እዚህ ሀገር የለም እና ከሰፈር ሰው ጋር በጣም ነው የምስማማው። ይሄ ሰው በመጠየቅ በጣም አምናለሁ። እንደምትለው አባባል አላት፣ ስራን ለነጋ ታሳድሩ ትለናለች። ምንም ነገር ቢሆን በቃ ዛሬ ስሩት። የፈለገ ቢደክማችሁ፣ የፈለገ ቢሰለቻችሁ፣ ቢደብራችሁ ዛሬ ሰርታችሁ ሄዱ። ነገም እንደሚመጣ አታውቁም። እሱን በደንብ ሰርታችሁ ዛሬ ብትጨርሱ ነገ የነገውን ትሰሩታላችሁ። አንድ ላይ ይሄንን ነገር እስከ ዛሬ ትነግረናለች። እኛም እስከ ዛሬ እየተጠቀምነው ነው እና በዚህ ትምህርትም ላይ ራሱ አሁን ይሄንን ያለችንን ቃል እየተከተልን ነው የምንሄደው። አይናለም ውጭ ሀገር ከሄደችም በኋላ ኖራም ሀናም አዳነች ወልደ ገብርኤል በጣም የቅርብ ጓደኛ ነበረች። አሁን ከእሷ ቀጥሎ ማን ያለው መሰለሽ? ማርታ ናት፣ የእሷ ልጅ። በጣም ጥሩ ወዳጅ ነን፣ በጣም ጥሩ ቤተሰብ ነን። በጣም ጠያቂ ናት፣ በችግሬ ጊዜ ሁሉ በጣም ደራሼ ናት። እና ስናወራ እኩያሞች አይደለን፣ የልጄ ያክል ናት። ግን ጥሩ ጓደኝነት አለን። ሁሉንም በየትኛውም ነገር ላይ ስናወራ እንግባባለን፣ በግልጽ ነው የምናወራው። እስከፈለገን ጥግ ድረስ እናወራለን እና ልክ ናት። አለም በትክክል ነው፣ በቃ ልኬ ናት። በቅርቡ 2 ዓመት ሆነ ባለቤቴ በህመም ምክንያት አረፈ እና ከዛ ጊዜ ጀምሮ ጠፋብኝ ስራ የሚባል ነገር። የእውነት ነው ምልሽ ጠፋብኝ እና ብሞክረው እምቢ አለኝ። አሁን ግን ትንሽ ተመልሻለሁ እና
script እሰራለሁ መቼ ይወጣል አላውቅ ከአለም ወሰድ ያለበት መጀመሪያ script ወንዶች ምጥን ዳይሬክት ሲያረጉ ይገርመኛል እኔ አው እንዴትስ ተጽፈዋልሽ እንዴት ወንዶች ትዳር አብዛኛው አይተሽ ከሆነ ሴትን ባለ ትዳር ጨቅጫቃ ቺታ ድራጊ ሄዳ ገንዘብ ተቀባይ ዶክተር የለ ሎየር የለ ኢንሹራንስ ሰራተኛ የለ የምናምን አስተዳዳሪ የለ ቢዝነስ ምናምን የለ የቢዝነስም ኮንሽ ደግሞ ክፉ ሶ በማን ስለሚጻፍ በማን ዳይሬክት ስለሚሆን በወንድ ሶ እነዚህ ነገሮች ሊቀየሩ ይገባል የውሸት ሳይሆን እውነታው ሊታይ ይገባል ዓለም ያንን የምታወጣናት ዓለም በራሷ የምትሄድናት ብዙ ጊዜ እንደውም የሴት ፕሮዲውሰር ወይንም የሴት እንደዚህ ስፔንደር ስለሌለ ነው እንጂ ዓለም ስራዎች ብዙ ይወጡ ነበር ቢፈልጓት ጥሩ ይመስለኛል አሁን ሰዎች ሄዶ ከሷ ጋር ያላትን እንትን ሙሽራ ነው አድሜ ሄደ ቁጥር ያት ነው አሁን ውስጧ እንደል የታመቀ ነው ያስራ እናወራለን ብዙ ጊዜ ስለስራ ስለምታየው ነገር ኮሜንት አረጋለች ደውልልኝና ኮሜንት አረጋለች ታረጋኛለች ይሄ ስራ ጥሩ ነው ዶክመንተሪም ታያለች የውጪ ምናምን እንትን እና ይሄን ፊልም እስቲ እና ትነግሪኛለች ትያለች እሷ ያየችውን ነገር እና አሁንም ያው እንደምትሰራ እርግጠኛ ነኝ ሰራለው ነው የምትለው ግን አሁን አይድል ሆናለች አይድል ሆናለች እኔ ሁሉ ለሁሉም ነው መናገረው አይድል ሆናለች እና ብዙዎቹ ቢፈልጓት ጥሩ ይመስለኛል ልጄ በአለም ላይ ተደስተህ እንድትኖርልኝ እንጂ ሌላ የምፈልገው ነገር የለም ደስ ካለች የለማይ ልጅ ላግባ ብትለኝ እንኳ እኔ አልቃወም ግን የተደበቀ ሚስጥር ያላት ልጅ የትዳር ጓደኛ ለማድረግ ባታስብ ደስ ይለኛል አልጠረጥራትም እጇ ላይ ምንም ነገር የለም ብዬ አላስብም ቢኮዝ አለም ከተገናኘንበት ሰዓት እስካሁን ድረስ በላይፎቿ ወይም በሁላችንም ላይፍ ብዙ ነገር አልፏል ሶ ያ ራሱ ሌላ ፕላትፎርም ነው ለሷ ሻርፕ ማድረጊያ ሶ አላት ብዬ ገምታለሁ በእርግጠኝነት የመጣች ቀን ቡም የሚል ነገር ነው የምትሰራው ምክንያቱም ውስጧ እየሰራ ነው በጣም እየሰራ ነው ትልልቅ ነገሮች እየሰራ ነው ለኔ ደግሞ ማረፍ አለበት አንዳዘጋጅ የሁነት በደንብ ማረፍ አለበት ዓለም አዘጋጅ ብቻ አይደለችም በጣም ምትገርም አክትረስ ነች እኮ በጣም እና ውስጧ የታመቀ ነገር አለ የመጣች ቀን ሌላ ነው ከዳይሬክቲንጉ በዘለለ ትወና ስትሰራ በጣም ነው ደስ የምትለው ለምሳሌ ትንታግ የሚል ቲያትር አረሳው እንዴት ትተውን እንደነበረ እና የቴሌቪዥን ድራማ ደግሞ ሶስቱ እህትማማቾች የሚል ዓለምዬ አይን ዓለም ተስፋዬ እና አንደኛው አላስታውስ ሶስቱ በጣም ደስ የሚል ትወና ነበር እና ትወና ላይ በጣም አሪፍ ናት ዓለምዬና ትወና እንድትሰራ ፈልጋለሁ በተለይ ደግሞ አሁን በሷ አድሜ በጣም አሪፍ ስለሆነ ስለማይገኝም በብዛት ብትሰራ ትወና ላይ ብትመለስ ደስ ይለኛል አሁን ያለንበት ሁኔታ ያሳስበኛል ለሀገርም ይሰራው ከቤተሰብ ጀምሮ ነው ቤተሰባችንን ስናርቅ ለጎረቤቶቻችን ታማኝ ስንሆን ለሰፈራችን ለአካባቢያችን ለድራችን ለቁባችን ለሚመለከተን ሁሉ ውጭ አንወጣም የትም አንሄድም ሀገር ማለት አካባቢያችን ላይ ነው የሚጀምረውና ይሄ አሁን ያለው ሁኔታ ያሳስበኛል ያስደነግጠኛል ስሜቴን እንካበት ጊዜ ቢኖር አሁን ነው ብዙ ጊዜ ማዝነው በዚህ ጉዳይ ላይ ነውና ስንሰራ መጀመሪያ ቤታችንን እናርቅ ቤተሰባችን ላይ በጎ የሆነ መንፈስ እንጣል ብዙ ክፉ ነገር ሊገጥመን ይችላል ክፉ እንደሚያልፍ ወይም ሁሉም ለበጎ ነው ተብሎ እንደሚያልፈው አድርገን እንድናልፍ ለጓደኞቼ ለቤተሰቦቼ እኔ ለሚመለከቱና ለሀገሬ ህዝቦች ሁሉ ይሄንን ሐሳብ ሰጣለሁ በጎ እንሁን በጎ እናስብ አመሰግናለሁ